አሸባሪ ውሃት ቡድን በኢትዮጵያ ላይ ጦርነትን አንግቦ ሲንቀሳቀስ ለጥፋት ሴራዎቹ አስቀድሞ የኢትዮጵያን የኤርትራ ወታደሮች እንዲሁም የልዩ ኃይል ወታደር ያልበሳትን በአልመዳ ጨርቃጨርቅ በስፋት ሲያመርት ነበር አሸባሪ ውሃት አፈቀላጤ ጌታቸው ረዳ ከትግራይ ልዩ ኃይል ጋር በአልመዳ የተመረተ የኤርትራ መከላከያ ሰራዊትን ልብስ ለብሰው የተነሱት ምስል አንዱ ማሳያ ተደርጎ ይወሰዳል ታዲያ ይህ የአሸባሪ ውሃት አካሄድ ከግንባር ጦርነት ይልቅ በህብረተሰብ ውስጥ ውዥንበርን ለመፍጠር ያለማካሄድን በጦርነት ወቅት በስፋት ሲጠቀም ተስተውሏል የህወሀት ቡድን አስመስሎ በሚለብሳቸው ዩኒፎርሞች በንጹሐን ዜጎች ላይ በሚፈጸሙት ወንጀሎች ለሌላ አካል የመስጠት ስልትን አንደኛው የቡድኑ ዓላማ ስለመሆኑ ይገለጻል ይህ የቡድኑ ፕሮፓጋንዳ ያካሄድ በተለይም በህብረተሰብ ውስጥ ማደናገሪያና ውዥንብር መፍጠሪ አድርጎ ሲጠቀምበትም ቆይቷል ከዚህ ቀደመም በእንዲህ መልኩ ሲጠቀምበት የነበረውን የጦርነት ስልት አሁን ላይ በሶስተኛው ዙር ወረራውም እየተጠቀምበት ስለመሆኑም ይጠቆማል በተለይም አሸባሪ ህወሀት ቡድን ጥቂት ሰርገጎቦችን በተመሳሳይ የመከላከያ ሰራዊት ዩኒፎርም አስርጎ በማስገባት ሀሰተኛ መረጃዎችን መረጃዎች መንዛት ላይ ቡድኑ መጠመዱን ከስፍራ የሚወጡ መረጃዎች ይጠቁማሉ እንዲህ አይነት ስልት ህብረተሰቡን በማደናገር የተካኑ አሸባሪ ህዋት ቡድን በሚነዛቸው ሀሰተኛ መረጃዎቹ ሰለባ የሚሆኑ የህብረተሰብ ክፍልን በመጠቀም ለወረራው አይነተኛ መንገድ አድርጎ እየተጠቀምበት ይገኛል ታዲያ አሸባሪ ቡድን እንዲህ ያለ የጦርነት ስልትን ለመመከት ሁሉም ህብረተሰብ አካባቢው በተጠንቀቅ መጠበቅና ሀሰተኛ የዥንብር መረጃዎችን መለየት እንደሚገባውም ይገለጻል